ጤና ይስጥልን የተወደዳችሁና የተከበራችሁ ተመልካቾቻችን፣ ፋና ወቅታዊ አሁን ጀምሯል። በዛሬው ፋና ወቅታዊ ላይ በሰብአዊ እርዳታ ሊያደርጉ ከአሜሪካ ከመጡ ዲያስፖራዎች ጋር ቆይታ እናደርጋለን። ይህንን ብቻ አይደለም፣ የተለያዩ ሀሳቦችን እያነሳን ከነሱ ጋር ቆይታ የምናደርግ ይሆናል። አብራችሁን እንድትቆዩ በአክብሮት ጋብዛለሁ። ከመላ ስቱዲዮ ባለሙያዎች ጋር በመሆን ብስራት መለሰ ፕሮግራሙን እየመራው አብሬያችሁ ቆይታ አደርጋለሁ። እንግዲህ እንግዶችን በማስተዋወቅ ነው የሚጀምረው። አስቀድሜ እንኳን ደህና መጣችሁ ማለት እፈልጋለሁ። እንኳን ደህና ቆያችሁ። እጅግ በጣም አመርጌ አመሰግናለሁ። ከአቶ ዘውገ ቃኘው ሊጀምር እና ከዳላስ ነው የመጡት። አንተ ለማለት ይፈቀድልኝ። ደስ ይለኛል። የዳላስ ኮሚኒቲ ሬዲዮ አዘጋጅና አቅራቢ ናቸው። እንደዚሁም ደግሞ የዳላስ ግብረ ኃይል ህዝብ ግንኙነት ኃላፊ። መሀል ላይ ትዕግስት አበበ ከአትላንታ ነው። እንደዚሁም ደግሞ ጳውሎስ ቤተ ስላሴ ከዳላስ ነው። እንደዚሁም ደግሞ የኢትዮጵያን ግብረ ኃይል አንቀሳቃሽም ናቸው። እንግዶቼ በድጋሚ እንኳን ደህና መጣችሁ። እንኳን አቆያችን። መልካም። እንግዲህ ለመነሻ ያክል ሰፊ የሆነ ትልቅ የሆነ እርዳታ እንደመጣችሁ ኮሚኒቲውን ወክላችሁም እዚህ እንደተገኛችሁ ቀደም ሲል ስናወራ ነበርና እንደው ከዘውገ ልጀምርና ምንድን ነው ይዛችሁ የመጣችሁት፣ ምን ድጋፍ አደረጋችሁ ከሚለው መነሻ እናደርግ። መልካም። እንግዲህ በ አገር ቤት ነው ሁልጊዜ አእምሯችን ያለው ውጭ የምንኖር ኢትዮጵያውያንና በምንችለው እርዳታ ማድረግ ሁልጊዜም እንፈልጋለን። ግን አሁን በተቀናጀ መልኩ በተደረገውም ጥሪ መሰረት ሁሉም በአንድ አላማ የተነሳበት ሁኔታ ነው። በዳላስ የምንገኝ ኢትዮጵያውያን እንዲሁ በግል ከምናደርግ ለምን ታስክ ፎርስ አቋቁመን ህዝባችንን ገንዘብ ጠይቀን መተን ወገኖቻችን አንረዳም በሚል ኮሚቴው ተቋቁሞ ስራ ጀመረ። አክቹዋሊ አጀማመሩ በእርዳታ ብቻ ሳይሆን ምናልባት ጳውሎስ በደንብ ያብራራዋል። ከሰላማዊ ሰልፍ ከማድረግ ጀምሮ ተቃውሞችን ማቅረብ የሚደርሱት ነገሮች ከማድረግ ጀምሮ አሁን ደግሞ ያው የተደራጀው ኃይል ለምንድን ነው በተቀናጀ መልክ ከህዝባችን ገንዘብ ሰብስበን ብዙ ነው ችግሩ። መቼም ችግሩ መቅረፍ ባንችልም አንዲት ትንሽ ነገር እንኳን መቅረፍ ለህሊናችን እረፍት ይሰጣል። የኢትዮጵያዊነትን ዝም ብለን እንደው ኢትዮጵያዊ ነኝ በማለት ባንዲያ በመልበስ ሳይሆን በማዘን ከንፈር በመምጠጥ ሳይሆን ትንሽ የምትሆን ተግባራዊ ነገር አንሰራ ለምን አንሰራም የሚል አስበን ነው ይዘን የመጣ ነው። ምን ይዘን መጣን፣ ምን ምን አደረግን የሚለውን ነገር የበለጠ ጳውሎስ ያብራራው ደስ ይለኛል። ወይንም ወደ ማን ልለፍ? ኦኬ፣ ነገሩ ላውራ። ያው እንደጠየቅን ይሄ ዳላስ እኛ ስፔሲፊክሊ ከመጣንበት እዛታችን ከአትላንታ አክቹዋሊ ሰም ከኛ ጋር ነበረች ከዚህ በፊት። ይህንን ስራ ስንጀምር 2 ዓመት አካባቢ ነው የጀመርነው እና ይሄ ሀገራዊ ለውጡ ከመጣ ጊዜ ጀምሮ የተለያዩ እንቅስቃሴዎች ነበሩና እንደሚታወቀው ለውጡ በጣም በከባድ ፈተና ውስጥ ያልፍ ነበርና በጣም ብዙ ተርቢላንሶች አፕ ኤንድ ዳውኖች ነበሩትና የነዛን ችግሮች ስናያቸው እነዚህ ችግሮች በምን ይፈታሉ በሚል ነው እንቅስቃሴ ያደረግነው። ኢንዲቪጁዋሊ እንቀሳቀስ ነበረ የጀመርነው። በመጀመሪያ ደረጃ በሰላማዊ ሰልፍ ነው። እዚህ ሀገር ላይ የመጣ ካለው ለውጥ አንጻር 1-2-3 ሰላማዊ ሰልፎችን በህዳሴው ግድብ፣ ከዛ ደግሞ ከተማችን ላይ ተከስቶ በነበረው የፖለቲካል ኢንስታቢሊቲ እሱም ደግሞ ሰፖርት ለማድረግና ያለውን ለውጥ እንዲቀጥል ሰላማዊ ሰልፎችን አዘጋጅተን ነበረ። ከዛ በኋላ ይሄንን ስቴጆች ከሄድን በኋላ ማድረግ የምንችላቸውን እርዳታዎችና ነገሮች ከዚህ በኋላ እንደ ኖርማል እንደሚሰበሰብ ዜጋ ሳይሆን እንደ ታስክ ፎርስ መቀጠል አለብን በሚል ኦፊሻሊ ይህንን ታስክ ፎርስ አቋቋም ነው ማለት ነው። ሶ ካቋቋም ነው በኋላ ከ3ቱ ሰላማዊ ሰልፎች ስፔሻሊ ቢታወስ ከሆነ የህዳሴው ግድብ አይገደብም ውሃ ይሞላም ተብሎ በጣም ትልቅ ፍጥጫ ነበር እና በመላው ዓለም ዲያስፖራ በዛ መልክ እየተንቀሳቀሰ ነበር። እኛም ደስቴታችን ከዳላስ ከመጣንበት እሱ ነበር የምናደርገው። ከዛ በቀጣይ እያደረግነው የነበረው እንደዚሁ ፈንድሬዚንጎች ነበሩ። ከአምባሳደር ፍጹም አረጋ ጋር በመተባበር 1-2 ፈንድሬዚንጎችን 150,000 እና ከዛ በኋላ ደግሞ ከሁለት ወር አካባቢ ላይ ደግሞ 305,000 ያክል ዶላር የተሰበሰበ ፈንድሬዚንግ አሁን ለተፈጠረው ለተፈናቀሉት አዘጋጅተናል። ከዛ በተጨማሪ አሁን ያንም ፈንድሬዚንግ እንደጨረስን ግሬት ሆም ካሚንግ ደግሞ ሀሳብ መጣ እና ኦልሞስት የዛን ስራ አጠናቀን እንኳን ሳንጨርስ ነው እዚህ አጀንዳ ውስጥ የገባ ነው። እሱንም አድርገን ከ54 በላይ የሆኑ የሜዲካል ሰፕላዮች ቦክሶች በእያንዳንዱ ዜጋ ወደ አዲስ አበባ ሲመጣ በሻንጣ ይዞ እንዲመጣ ከዳላስ ኮሚኒቲ እንዲሁም ከተለያየ ምስቴት ያሉ ሰዎች እያዋጡ እየላኩ በ50 ሻንጣ ሜዲካል ሰፕላዮችን ከጤና ሚኒስቴር ጋር እንትን በማድረግ ልከናል። ቦሌ ኤርፖርት አስረክበናል። ከዛ በተጨማሪ እዚህ በመከላከያ ለተጎዱ ወገኖቻችን ማለት ነው የቢጃማና የተለያዩ አልባሳትን እንዲሁም ደግሞ በአፋርና በወልዲያ አካባቢ ላይ ደግሞ ላሉ ዜጎች የእህል ወደ 600,000 ብር አካባቢ የወጣበት የእህል
ምግቦችን ዲሊቨር አድርገናል። ሶፋር ስካውን እየሰራ ያለ ነው። ያ የንጽህና መጠበቂያም ያ አንድ ረሳሁት ያስታውሰችኝ የንጽህና መጠበቂያዎችን እንደዚህ የመሳሰሉ ነገሮችን አድርገናልና እንግስቃሳችን ያ ሁለገብ የሆነ ሆሊስቲክ አፕሮች ነው ያለው። በአገራችን ጉዳይ አክቲቭ ሆኖ መሳተፍ ነውና ሶፋር ይሄን ነው እየሰራን ያለ ነው። ጥሩ። አጠቃላይ እንግዲህ መረዳት እንደቻል ነው ኮሚኒቲውን ማንቀሳቀስ እዛ ያለው ማህበረሰብ ማንቃችላቸዋልና ምን ያክል ገንዘብ ተሰበሰበ ምን ያክልስ እርዳታ ዴሊቨር ወይም ደግሞ መስጠት አላችሁ የሚለውን ተግስት ወዳንቺ ለላ በቁጥር አይ ቲንክ 300 ሺህ ብር ዶላር በላይ በገንዘብ በጥሬ ገንዘብ። ሌላው ግን በእንደዚህ በመድሃኒቶቹ በባክስ ነው በየግለሰቡ ሰው የሚችለውን የማይመጣው ሰው ራሱ ይሄንን በዚህ ልሳተፍ ይያለ አንድ ባክስ አንድ ሻንጣ እየቻለ ማለት ነው። እንደዛው ወንድሜ ጳውሎስ እንደተናገረው ከ30 54 ደርሶ ነበረ። እንትኑ ደግሞ የምንድነው ስሙ የነዚህ እርዳታዎቹ ዱቄቶቹ ቤተክርስቲያን ነበረ ሚካኤል ቤተክርስቲያን የራሱን የቻለ በሁለት እንትን ወልዲያ ሄደን ያስረከብ ነው ማለት ነው። ልክነኝ አይደለም? አዎ። የተለያዩ የቸርች እንትኖች ፓርቲስፔት ያደረጉበት ነበር። ሌላ ደግሞ እንዲሁ የኦርቶዶክስ ቤተክርስቲያን ከኛ ተለይተው ደግሞ ከዳላስ አንድ ቲም ወደ አፋር ይሄዳል። ያ እነሱም እንደዚሁ የምግብና የቁሳቁስ እርዳታዎችን ይዘው እና the whole community አንድ ላይ ነው። ኤግዛክት እንትኑ በጥሬ ገንዘብ ከ300 ሺህ ብር በላይ ነው። በጥሬ ገንዘብ ዶላር በዶላር በቁሳቁስ ግን የተገመተው ብዙ ነው። አክቹሊ የሱ ፊገር እኔ ያለኝ በዚያ ጋጣሚ እሱ ላይ ለመጨመር 305000 አባጣነ በተላስፈን ቻለ ዲነር ፕሮግራሞች አዘጋጅተን አምባሳደር ፍጹም አረጋ በቨርቹዋሊ ተገኝተው ያስከፈኑ የነበረው በዳላስ ነው። ከዛ በመቀጠል ግን ትክክለኛው ፊገር ለማግኘት ያህል አጠቃላይ በአሁኑ ስንመጣ 30000 35000 አካባቢ የሚሆን ዶላር እርዳታ የእህል እርዳታና የሚገዙበት ዳይሬክትሊ በዛ ኢንቮልቭ አድርገናል። ፕላስ በጣም ደስ የሚል የነበረው ኢቨንት በዚያ አጋጣሚ ይሄንን ቪዲዮ የሚመለከቱ ሰዎች እንዲቀጥሉበት እንፈልጋለን። ወደ ኢትዮጵያ ሲመጡ አየር መንገድ ላይ አይሮፕላን ላይ ብዙ ዲያስፖራ ገንዘብ ማዋጣት ይችላል እና ቻሌንጅ ሆኖ ከዚህ በፊት 11000 ያወጡ ነበር። ከዛ በኋላ ደግሞ ወደ 19000 ያወጡ ነበር። መጨረሻ ላይ ገና ላይ የገባው 23000 የኛ የዳላስ ታስክ ፎርስ አስተባብረን 23000 ዶላር አዋጥተናልና እሱ ቻሌንጅ እንዲቀጥል እንፈልጋለን። በዚያ አጋጣሚ መጥቀስ የምፈልገው ነገር ሜዲካል ሰፕላይ ማስተባብረው አንዱ ምን ስለነበርኩኝ አቨሬጅ ቦክሶች ማለት ነው አጠቃላይ የነበሩት ተደምረው እስከ 250000 የሚሆኑ ናቸው። እንደነበር ምናረጋው ሰዎች ከአማዞን ቀጥታ ኦርደር አድርገው እኛ ጋር ነበር የሚመጣው። ከዛ በተጨማሪ ሜዲካል ኤሪያ ላይ የሚሰሩ ሰዎች ደግሞ ፕሮፌሽናልስ ራሳቸው ዶኔት ያደርጓቸው ነው አይተማይዝ አድርገን እንደ ቫልዩ ስንት ያክላል የሚለውን ሰርተን ዘ ሚኒመም በኮንሰርቫቲቭ ሆነን ቁጥሩን ወደ 250000 ዶላር ወርዝ የሚያደርግ ሜዲካል ሰፕላይ ነው ሶፋር የላክ ነውና እንግስቃሳችን ከሞኒተሪ ቫልዩ አንጻር ይሄንን ነው ይመስላል። በጣም ጥሩ። እንደው ቃኘው ዘውገ ወደ አንተ ልመለስና ፈረንጅ ሆንኩኝ አይደለ ከናንተ ወደ አንተ ልመለስና እንግዲህ ዲያስፖራው ጥሩ መነቃቃት ላይ አለ። ከዚህ በፊት ከምናቀው የዲያስፖራ እንቅስቃሴዎች በተለየ አሁን ለሀገሩ ዘብ መቆሙን በተለያዩ ጉዳዮች አሳይታቸዋል። በተለይም ከህዳሴ ግድብ ላይ የነበረው ይሄ ለውጥ ራሱ እንዲመጣ የዲያስፖራው አስተዋጽኦ በጣም ከፍተኛ ነው። አሁን ደግሞ ሀገር በጠራቻችሁ ጊዜ እናንተ ገንዘባችሁን ጊዜያችሁን ሰውታችሁ እዚህ ተገኝታችኋል። ምንድነው አሁን የተፈጠረው እንደዚህ አይነት መነቃቃት ውስጥ የከተታችሁ ነገር የሚለውን እንመልከት። እሱን አስከትሎ ደግሞ በሂደት ውስጥ እዚህ ስትመጡ በተለይ እርዳታ ዴሊቨር ለማድረግ ወይም ለማድረስ በሄዳችሁበት ጊዜ የገጠማችሁንም ችግር ሁለቱን አንድ ላይ ያይዘ ይሄ መቼም ለመግለጽ የማይቸግር ነው። ለብዙ ጊዜ ስንመኘው የነበረው ነው። በውጭ የሚገኘው ህብረተሰብ የፖለቲካ አመለካከት ልዩነቱ እንዳለ ሆኖ ወገኖቻችን የመርዳት ፍላጎቱ ነበር። ግን ያ የማያለያየንም ነገር ሆኖ በየግል ከምናደርገው አሁን ምናልባት እንደው በታሪካችን እንደዚህ ሁሉም አንድ ላይ ሆኖ ሌላው ነገር ሌላ ነው። ነገር ግን የተራቡ የተጠሙ የንጹህ ውሃ የማያገኙ በጦርነት ምክንያት የተጎዱ ወገኖቻችንን ዝም ብለን እስከመቼ ነው የምናየው? ከሌላው የተሻለ አቅም አለን፣ በልተን እናድራለን፣ የተለያየ አይነት ስራ ሰርተን ቢደላንም ባይደላንም እዚህ ካለው ችግር አንጻር ስንታይ እግዚአብሔር የተሻለ ፖዚሽን ላይ አስቀምጦናል። እና ደግሞም ካለን እኮ ብዙ አውጥተን ሳይሆን ብዙ ጊዜ በራሴ ሚዲያ የምነግረው ነው እና የምናደርገውን መልካም ሽርሽር የፈለግነው የምናደርገውን ሳናቋርጥ እጅግ በጣም ጥቂት የሆነ ብር እያዋጣን ዩናይትድ ሆኖ ያ ሲመጣ እዚህ የሚያመጣው ለውጥ አይተናል። እና ያ መነቃቃት ለረጅም ጊዜ ቢቀጥልም አሁን ግን አንድ ሆነና ሰው
አሁን በመታየው መልኩ ተነቃቅቷል። የመጣው ብቻ አይደለም ኢንፋክት እስካሁን እኛ ምናረጋው ነገር የበለጠ የሚደግፈው ያልመጣው ህብረተሰብ ነው። ያንን ስሜት መለወጥ ምቻል አይመስለኝም። ወደ በኋላ እናነሳዋለን አንዳንድ ችግሮች ነበሩ። ሌላው እንግዲህ ከዚህ በቀጥታ ተነስተን ሄድነው ወደ ኮምቦልቻ ነው። ከኮምቦልቻ ደሴ፣ ከደሴ ወልዲያ ነው ሄድነው። ማየትና መስማት ልዩነት እንዳለው አይተናል። በምንደርስበት ቦታ ሁሉ ለምሳሌ ኮምቦልቻ ውስጥ የኮምቦልቻ ሁለተኛ ደረጃ ትምህርት ቤትን ስንጎበኝ ኮምቦልቻ ትምህርት ቤት ተጎድቷል፣ አለቀ ተጎድቷል፣ ብዙ ችግር ደርሶበታል። ምን አይነት ችግር ነው የደረሰበት የሚለው እጅግ የሚገርም ነው። እየሰማን ብዙዎች እህቶች፣ ወንድሞች ራሳችን መቆጣጠር አንችልም። ምክንያቱም የደረሰው ዳሜጅ ዝም ብለህ አማርኛ ብዙ ጊዜ የምለው ነገር አለ። አማርኛ ትልቅ ቋንቋ ነው። የፈለግከው ነገር ልትገልጽበት የምትችለው ቋንቋ ነው። በዓለም ካሉ ቋንቋዎች ብዙ ጊዜ እንደምንሰማው አሁን የደረሰውን ችግር ግን በቋንቋ መግለጽ የምንችለው አይደለም። ተነስተን ወልዲያ በምንሄድበት ጊዜ የወልዲያ ሆስፒታል ላይ የደረሰው ነገር በብዙ ሚሊዮን እኛ በምንኖርበት አገር ስታንዳርድ የተሰራ ሆስፒታል ነው። እያንዳንዱን ክፍል ገብተን አይተነዋል። እያንዳንዱን ሬከርድ አድርገናል። እና ሌባ ገብቶ ሰርቆ የተረፈውን ጥሎ ነው የሚሄደው። እኛ የምናውቀው ሌባ፣ ሬጉላር ሌባ የወሰደውን ወስዶ የቀረውን ዲስትሮይ አድርጎ ተጸዳድቶበት ግን በዓለም ታሪክ እኔ በማውቀው ደረጃ አላየሁም። እና የጥፋቱን ጥግ ለማውራት ያስቸግረናል፣ ለመግለጽም ያስቸግራል። በእኔ እምነት ተሳስቼ ከሆነ እንግዲህ እኔም በመጠኑ ሚዲያ ውስጥ ነኝ ካለው ችግር አንጻር ህብረተሰቡ ዲቴይል በሆነ መንገድ የሰማ አይመስለኝም። እኛ ያየ ነው፣ እኔ አልሰማሁም። ለምን በቃ የወልዲያ ዩኒቨርሲቲ ችግር አለበት እንዳለ ተደምስሰዋል ነው። እንዴት ነው የተደመሰሰው? ምን አድርገው ነው የሄዱት? መምህራኖቹ ምን አይነት ችግር ውስጥ ነው ያሉት? በሌለ እንትን አንዱን አንደኛ ደረጃ የፈርስት ይር ለማስተማር እየሞከሩ ነው። ኦልሬዲ ተማሪዎቹ መማር ጀምረዋል። በምንም ሆስፒታል በነበርንበት ጊዜ ህፃናትን ለማዋለድ እናት መታ ምንም ነገር ጠፍቶ መላጭ እንኳን ጠፍቶ በምንድን ነው ሲቆርጡ አይተናል። በሆነ ነገር ስለተፈልጎና የችግሩ መጠን ብዙ ነው። ይህንን የችግር መጠን ሳይ ደግሞ ወገኖቻችን ብዙ እንደሚተባበሩ ግን ቢሮክራሲው የሚያዛ ነው ያለ። ኮምቦልቻ ጥሩ ሁሉ ነገር ረዱን፣ እርዳታ ይዘን ነው ሄድ ነው። ደሴም እንደዚሁ። ወልዲያ በምንሄድበት ጊዜ ለምን መጣችሁ አይነት አቀባበል ነው የተደረገል። ከምንገምተው በላይ ነው። ዋና አስተዳዳሪ ተብሎ የተቀመጡት ሰው ቢሮ በተቻለ መጠን ገባን። ከገባን በኋላ ግን ስብሰባ ነበረብኝ መምጣታችሁን አልሰማሁም በሚል ሁኔታ፣ ከዛም በኋላ አንዳንድ ልናደርግ ያሰብናቸው ነገሮች በሚገባ እንደጠበቅነው አልወለድንም። ምንድን ነው ምንጣፍ ይነጠፍልን ሳይሆን ይዘን የመጣ ነው በምንፈልገው መንገድ የምንፈልገው ቦታ ስቶር ተደርጎ ለህብረተሰባችን እንዲደርስ ነው። ያንን ማመቻቸት የማይችል ባለስልጣን ይኖራል ብለን አልገመትንም እና ችግሮችም ነበሩ። በጣም ጥሩ። ትዕግስት፣ ወደ አንቺ ልምጣ። አንዳንዱ ጉዳዮች ቀጥታ ከሴቶች ጋር የተገናኙ ናቸው። በተለይም ደግሞ የዚህ የአስገድዶ መድፈር እናቶች ላይ የሚደርሰው ችግር አሁንም ዘውገ ሲያነሳቸው ነበሩ። በተለይም ደግሞ ከዚህ ከወላዶች ጋር ተያይዞ የሚነሱ ችግሮች እንዳሉ በእኛም ስንዘግብ ቆይተናል። እስቲ የአንቺ ምልከታው ምንድን ነው? ምን ተመለከትሽ? ምን የቢሮክራሲስ ፈተና ገጠማችሁ? ምን ችግር አጋጠማችሁ? ምንስ ተመለከታችሁ የሚለውን ነገር ንገሪ። እኔ ከኮምቦልቻ ከመሄዳችን በፊት ላሊበላ ቀድሜ ሄጄ ነበረ። ላሊበላ ስደርስ ማለት የመጀመሪያ አውሮፕላን እንደጀመረ ስለነበረ ስንገባ በጣም ኢሞሽናል ነበር የሆን ነው ማለት ኤርፖርቱ ስትገባ በጣም ያሳዝን ነበር የነበረው ነገር ሁሉ። መሬት ላይ እንኳን የጻፉት ነገር አልተፋቀም አልተነሳም ነበረ። እና እዛ ስንገባ ሰው መጀመሪያውኑ በኢኮኖሚ ቢኮዝ ኦፍ ኮቪድ እንትን የለም የቱሪስት እንትን የለም፣ በኮቪድ ተመቷል ሁለቱን አመት። ከዛ አሁን ደግሞ መጥተው እነዚህ መንግስት አለ የተባለውን ቦታ ሁሉንም ነገር አወዳድመውታል። እና ሰው ከኛ እኩል ነው የገባው። ላሊበላ ስንገባ ቤዚክሊ ነዋሪውም ከኛ እኩል ነው እየገባ የነበረው። እና በጣም ያደርንበት ሆቴል ከሁለት አመት በኋላ የመጀመሪያ ገስት ነበርን። መብራት የለም ነበር። ህዝቡን መስመል ራቅ ብለን ብንሄድ ትንሽ መብራት ያሉበት ጀነሬተር የሚሰራበት ነበር። ግን እኛ ህዝቡን መምሰል በቃ ፊልድ እንድናደርግ እንዴት ነው ስሜቱ እንዴት ነው ያለ መብራት በሻማ ማደር የሚለውን ነገር መርጠን እንደዛ አይነት ቦታ ነበር ይሄ ነው። እና እንደገባን ባንክ ሄደን ብር መንዝረን ማለት በየሄድንበት ከተማ ላይ ይህንን እናደርጋለን ገብተን ባንክ ገንዘብ መንዝረን
ያንን ገንዘብ ደግሞ እዛው ከተማ ውስጥ አጥፍተን ነው የምንወጣው። ለምን ምሳሌ ነው። ለምን አዲስ አበባ ላይ ብቻ አይደለም ልናጠፋ የመጣ ነው፣ በየሄድንበት በየቆምንበት ቦታ ላይ አሻራችንን ለማስቀመጥ ነው። ጥሪያችንም የተጠራንበትም ዋናው ነገር እናታችሁ ነች የጠራቻችሁ፣ እናታችንን ነው ወይ ብለን የመጣ ነው። ስለዚህ በየሄድንበት ከተማና ላሊበላ ላይ በጣም እንትን ያልኩት ህዝቡ በጣም ተጎርቶ ነው ያለው ሁሉ ነገር። ከዛ ግን አሁን የሁላችንም ትሪፕ ወደ ኮምቦልቻ ስንሄድ ማለት ነው በእያንዳንዱ በያረፍንበት ቦታ ቅድም እንዳልኩ ይህንኑ ምሳሌ ይህንኑ ነገር እያደረግን ነው። ከአንድ ከተማ ላይ ለእንትን ሲያስቆሙን ለፍተሻ ሲያስቆሙን የእዛች ፍተሻ ላይ ካለችው ሱቆች ጠቅላላ ውሃ እንገዛለን። ያንን ውሃ ይዘን መንገዳችን ላይ ደግሞ የሚሊተሪ ካምፕ አለ እዛ ጋር በየአረፍንበት ከተማ ላይ ይህን እነዚህን ነገሮች ማድረግ አለብን። ለምን አንዱ አመጣጣችን ከተማውንም ህዝቡንም አይዟችሁ ማለት ሳይኮሎጂካሊ ማለት ነው። ምክንያቱም ጀስት አለናችሁ ነው። ገንዘቡ የሚጠቅም ላይጠቅም ይችላል፣ ግን ከጎናችሁ ነን የሚለው ነገር ነው። እና አንዱ ጥያቄ ባነሳኸው ላይ በጣም በጣም የሚያሳዝነው የደሴ ሆስፒታል በዚህ በሴቶች ጥቃት ላይ በህፃናቶች ጥቃት ላይ በደንብ የተደራጀ ጥሩ የሆነ ኦፊስ ነበራቸው፣ ህጋዊ እንትንም ነበራቸው፣ ሁሉ ነገር አላቸው። ይሄ ነገር ከመሆኑ በፊት ማለት ነው። አሁን ግን ያንን ነገር ዶክመንት እንኳን እንዳይገኝ አድርገው ነው ጁንታው አጥፍቶት የሄደው ማለት ነው። እና ያ በጣም ያሳዝናል። እንደ ዶክመንተሪም አድርገው ሰርተውታል። ደሴ ሆስፒታል አንደኛ ትልቅም ሆስፒታል ነው፣ ሪፈራልም ሆስፒታል ነው። እና የሆነው ነገር ደሴ ሆስፒታል ላይ ስድስት ሌላ ሆስፒታሎች አሉ፣ ግን ይሄኛው ሆስፒታል የመንግስት ሆስፒታል ነው። ብዙ ከጳውሎስ ሆስፒታል ቀጥሎ የካንሰር ሴንተር ነው፣ ለዛ አካባቢው ላለው ጠቅላላ ሆስፒታል ነው። እና ያጠፉት ጥቃት ላይክ አሁን ሰውን በገንዘብ ብቻ ረድተኸው ሆስፒታሉን ብቻ አሰርተኸው የሰውን አይምሮ መለወጥ አትችልም። አብረናቸው ገብተን ኢሞሽናቸውን ሼር አድርገን እኔ ሁሉንም ከዚህ አሁን ለዚህ ዲያስፖራ የመጣውን ሰው ኢንካሬጅ የማደርገው ጀስት ሄደን አብረናቸው ቁጭ ብለን ማዳመጥ ራሱ ሳይኮሎጂካሊ ይረዳቸዋል ይረዳቸዋል። አሁን እኛ ተከፋፍለን 17 ነን፣ 17ታችንም የተለያየ ሰዎች እናነጋግራለን። ለምን ችግራቸውን ማዳመጣችን ትልቅ ነገር ነው። እና ያ ነገር በጣም በጣም ልብ ይነካል። ስለዚህ ሌሎቹንም ዲያስፖራዎች ኢንካሬጅ አደርጋለሁ። በጣም ጥሩ። ጳውሎስ ያንተን ምልከታ እኒያ ውስቲ ምንድን ነው ያየኸው? ምን ታዘብክ እዛ ስትሄድ? ያ በጣም የሚያሳዝን ነገር ነው የገጠመን። እንዳልኩ ኤክስፔክት አድርገናል፣ ኦልሬዲ ቲቪ እንመለከታለን፣ በዛ ኤክስፔክቴሽን ይሄድ ነው እና ነገሩ እዛው ገንዳ አለው። በአካል ስትሄድና በርቀት ስታየው አንድ አይደለም። ኦልሬዲ ሶፋር ስለገለጠው የደረሱን ችግሮች ሳይሆን የገጠመን አንደኛ ችግር ምንድን ነው? ሪሶርስ ሞቢላይዜሽን በጣም ችግር አለ። አንድ እኔ የታዘብኩት ነገር በጣም ብዙ ባለሙያዎች አዲስ አበባ ላይ ተከማችተው ያለው ኤጁኬሽናል ባክግራውንድ ያላቸው ኤክስፒሪየንስ ያላቸው ከሎጂስቲክ እንዲሁም ዲዛስተር ማኔጅመንት አንጻር ሊሰሩ የሚችሉ ማለት ነው። እና ግን እየወጣ በሄድክበት ቅጥር አሁን ለምሳሌ ሰሜን እዛ ወልዲያ ላይ ያዞን አይ ቢሊቭ ኦቨር ላይክ ሚሊየን ፒፕል የሚኖርበት አካባቢ ነው የሚተዳደረው። እና ግን ሰዎቹ የሚሰሩበት የነበረው ሪሶርስ ሊሚትድ ነበረ። አሁን እኔ የሚታየኝ ነገር እዛ ያዘን ነው ምንድን ነው እህል ጭኖ ሳቢ መኪና የጎተቱ 10 ጊዜ አንዴ ታች ተመለሱ ሲባል አንዴ ወደ ላይ ወጡ ሲባል ያ ሁሉ ችግር የገጠመን ሪሶርስ ሞቢላይዜሽን በደንብ ተደርጎ ስላልተሰራበት ነው። ይሄ ደግሞ ከምንድን ነው የሚመጣው ሲባል አይ ዶንት ብሌም ደም ምንድን ነው ትልቁ ችግር የሙያ ብቃት ነው። የሙያ ብቃት እዛ ላይ ያሉ ሰዎች በቦታው ምን ማድረግ አለብን ብሎ አለመገኘቱ እንዴት አድርገው በዛ ጉዳይ ላይ ሪያክት እንደሚያደርጉ አልተዘጋጁም ነበር እና ከዛ የተነሳ ተቸግሯል። ልንረዳቸው ነው የሚገባ። አሁን ብሌም ማድረግ አይደለም ይሄ ፖይንቱ፣ እነዛ ሰዎች ሊደገፉ ይገባል። ዌርሃውስ እንዴት አድርገው እቃ እንደሚያስቀምጡ ገና ሬዲ አልነበሩም። ለምሳሌ ለአፋር ልንልከው የነበረውን ሰፕላይ መንገድ ላይ በነበረ ድልድይ በመሰበር ምክንያት ተመልሰን ነበረ። በቂ ቦታ አልነበረም እና ትልቁ ችግር አሁንም እዚህ አዲስ አበባ ላይ ተከማችቶ ያለ ሪሶርስ፣ የባለሙያ ሪሶርስ ወደዛ መሄድ አለበት፣ እዚህ ጋር መሰብሰብ የለበትም እና ያየነው ስኖ ከጥፋት አንጻር ግን የኢትዮጵያ ሕዝብ በደንብ ሊገነዘብ ይገባል የችግሩን ኢንሴንቲቭነት እና ስፔሻሊ በዲያስፖራ ያለው እንትን አሁንም ያደረግነው ድጋፍና እርዳታ ማለት ነው እንደው ከነገሩ ማግኒቲዩድ አንጻር 0.5% እንኳን አይሆንም። ብዙ የቤት ስራ ነው የሚጠብቀን ስፔሻሊ በመከላከያ የተጎዱ ሰዎች፣ ከዛ በቀጥሎ በጤና እና ትምህርት ቤት የመንግስትን ቢሮክራሲው ላይ ያለው ነገር ሳይጨምር ማለት ነው የወደሙት ቢሮዎች ምኖች ሳይጨምር ማለት ነው እና
እነዚህ ላይ በጣም በጣም ብዙ የቤት ስራ እንዳለ ነው የሚያሳየውና ከመንግስት ጋር እጅና እግር ሆኖ መስራት ያስፈልጋል እና ብቻ በቃላት መግለጽ ማያቀት ነውና በቲቪ ስለተገለጠ ከዚህ በላይ ሊደበት አልፈልግም መፍትሄዎቹ በሚለው ላይ ገልጸዋል። ጥሩ ወደ ሌሎች ጉዳዮች እናንሳ። እንግዲህ በአለማችን ላይ ወደ 300 ሚሊዮን ዲያስፖራ አለ ተብሎ የወርልድ ባንክ ጥናት ያመለክታል እና በጣም ብዙ የሚባል ቁጥር ከ9 ሰው አንዱ ዲያስፖራ ነው ይባላል። ይሄኛው ደግሞ ሬሚታንስ ወደ ሀገሩ ይልካል። ብዙ ቁጥር ዲያስፖራ ካላቸው ሀገራት ደግሞ ኢትዮጵያ አንዷ ትጠቀሳለች። 3 ሚሊዮን ዲያስፖራ አለው። አብዛኛው እናንተ በምትገኙበት ሰሜን አሜሪካ ነው የሚኖረው። የገቢውን መጠን ስናይ ወደ 6 ቢሊዮን ዶላር ዲያስፖራ ያስገባል። ይሄ በቱሪዝም ከምናገኘው፣ ከማዕድን ሸጠን ከምናገኘው፣ ከኤክስፖርቱም በጣም የላቀ ገንዘብ ነው። ኤክስፖርት ታሪክ ሆኖ የተመዘገበው 3.6 ነው። የዲያስፖራው ሬሚታንስ ብቻ የተላከው ደግሞ ወደ 6 ቢሊዮን ነው። ከፍተኛ ነው። ይሁንና ግን አንድ ጽሁፍ እያየው ነበረ። የ2019 ወርልድ ባንክ እንደዚህ ያወጣው ጥናት ነው። ናይጄሪያ 1.3 ሚሊዮን ዲያስፖራ ብቻ ነው ያላት፣ ግን ወደ 22 ቢሊዮን ልከዋል። እነ ሜክሲኮ ወደ 30 ቢሊዮን ልከዋል። እና ሀገራት በእድገት እቅዳቸው ውስጥ ወይም ደግሞ በበጀት እንትናቸው ውስጥ ይህንን ያስገቡታል፣ የዲያስፖራውን እንትን። ሶ የኢትዮጵያን ዲያስፖራ ካለው ቁጥር አንጻር፣ የቁጥር ብልጫ አንጻር፣ ካለው ቆይታ አንጻር፣ ሰሜን አሜሪካ ውስጥ ካለው ቆይታ አንጻር እና የቁጥር ብልጫ አንጻር በሚገባው ልክ አሁን ከፍተኛ ይልካል፣ ግን በሚገባው ልክ እየላከ አይደለም የሚለው ነገር በደንብ ይነሳል። አሁን ከናይጄሪያ ጋር ስናወዳደረው እና ይህንን ከፍ ለማድረግ ኢትዮጵያ ካሏት ውጭ ካሉ ልጆቿ በበለጠ መጠቀም እንድትችል ምን መደረግ አለበት የሚለውን ነገር እንቃኝም። ወደኋላ መለስ ብለን ስናየው ዳያስፖራ የሚፈልገውን ለማድረግ መንገዱ ለዳያስፖራው ክፍት አልነበረም። በተለያየ መልኩ ብዙውን ዳያስፖራው ብዙውን ጊዜ የሚያጠፋው እዚህ ሀገር ያለውን የሰብአዊ መብት ጥሰት ላይ መላው ዓለም ሕዝብ እንዲያውቀው የኢትዮጵያም ሕዝብ እንዲያውቀው ሚዲያው ክፍት ስላልነበረ ብዙውን ጊዜ በሰብአዊ መብት ጉዳይ ላይ ነው ያወጣው። እንደዛም ሆኖ ግን ሁለተኛ እንደፈለጉ መውጣት መግባትም እንዳልነበረ ያው የአደባባይ ምስጢር ነው። ብዙዎች በአመለካከት ልዩነታቸው በቴሮሪስት ስም ተፈርጀው ወደ ሀገር ቤት መጥተው ብዙ ነገር ማድረግ አይችሉም ነበር። ነገሮች የመሻሻል ሁኔታ በጣም እየታየ ነው አሁን። እና ሌላው ምንድን ነው 6 ቢሊዮን ብር እንዲንቀሳቀስ ያደረገው ዲያስፖራ 16ም 100ም 50ም ማድረግ የሚችል አቅም ነበረው። ቅድም ባልኩት ሁኔታ ነው። ግን በዛው መጠን ቅድም ባልኩት ጉዳይ ላይ ህብረተሰቡን በማገዝ የሀገራችንን ችግር በአደባባይ እንዲወጣ በማድረግ ከየትኛውም ዓለም በውጭ ካሉ ዓለማት ይሄ የኢትዮጵያ ዲያስፖራ ስሙ በጣም ይነሳል፣ ብዙ ስለማይነገር ነው። ሌላው ዲያስፖራው ሀገር ቤት ያለውን ኢትዮጵያዊ ሁላችንም የምናውቀው የሰሜን አሜሪካ የኢትዮጵያ ስፖርት ፌዴሬሽን የ37 ዓመት ታሪክ ያለው ድርጅት ነው እና ሀገሩ መውጣት የማይችለውን ሀገሩን የናፈቀውን በአመት አንድ ጊዜ ለአንድ ሳምንት በማሰባሰብ ያችን አካባቢ ኢትዮጵያዊ በማስመሰል ከዚህ የሚሄዱ ደግሞ የነን ፕሮፊት ድርጅቶች በሙሉ እዚህ ሀገር ወገኖቻቸውን የሚደግፉ ግብረሰናይ ድርጅቶች እንዳሉ እዛ ይመጡና በዛ በኩል የምናደርገው ደግሞ አስተዋጽኦ ቀላል አይደለም፣ ብዙ ስላልተነገረ ነው። ራሱ ህብረተሰቡ ልጆቻችን ኢትዮጵያዊነትን ጠብቀው እንዲቆዩ በማድረግ ያደረገው አስተዋጽኦ የኤስኤፍኤን ወይም የሰሜን አሜሪካ ስፖርት ፌዴሬሽን ብዙ ነው እና ብዙ ያልተነገሩ ነገሮችም አሉ። ዳያስፖራ የሚያደርገው ከቁጥሩ ሁኔታ ግን የሚፈለገውን ሁሉ ላለማድረግ ቅድም ያልኩት የፖለቲካው ማነቆ አለ። እዛም እርስ በርሳችን ያለም የፖለቲካ ሁኔታ ትንሽ ይዞን ነው። አሁን ግን ያንን ሁሉ በመተው ሳይሆን አመለካከት ልዩነታችን እንዳለ ሆኖ ስላለው ገቨርንመንት በየትኛውም ዓለም እንደሚደረገው ምናልባት በኋላ የበለጠ እናነሳ ይሆናል። የአመለካከት ልዩነት ይቀጥላል፣ ግን ያ እንዳለ ሆኖ ወገኖቻችን ከመርዳት ወደኋላ ማለት የለብንም የሚል አቋም በብዛት ዳያስፖራ ይዟል የሚል እምነት አለኝ። የፖለቲካ አመለካከታችን የሁሉ ነገር እንዳለ ሆኖ ወገን አሁን እንደጠቀስ ነው 0.5 እንደውም አብዝቶታል የምናደርገው አስተዋጽኦ። ከዛ በላይ የማድረግ ጉልበት ስላለን አመለካከታችን እንዳለ ሆኖ ህብረተሰባችን ማገዝ አለብን የሚለውን ነገር ከመቼውም ጊዜ የበለጠ የተነሳሳ ይመስለኛል ዲያስፖራው። ትንሽ ከአቶ ዘውገ ለየት ያለ እንትን ሊኖረኝ ይችላል ብዬ ገምታለሁ። ምክንያቱም ይሄ አሁን የጠራኸው ቁጥር ሜቢ በባንክ የገባ ነው፣ ግን እስካሁን ድረስ ዲያስፖራው ይረዳ ነበር፣ ግን ብላክ ማርኬት ነበር የምጠቀመው እና ብላክ ማርኬትን ለማስቆም ብዙ ታግለናል።
ብዙ ዋጋ ከፍለናል። ብዙ ግን ስቲል አለ ከስካሁን ድረስ የነበረው ነገር ጁንታው ስለነበር ብዙ ነገር የሚቆጣጠረው እዚህ ብር ይሰጣሉ፣ ብር አላቸው እዛ ይቀበላሉ። እና ደግሞ በብላክ ማርኬቱና በባንኩ መካከል ያለው ጋፕ ሰውን ያጓጓዋል፣ ሰውን ኢንተረስት እንዲሆን ያደርገዋል። ገባ? እና ጧትና ማታ ነው ባገኘነው ሚዲያ ባገኘነው ለአክቲቪስቶችም ይሄን ነገር እንዴት እናቆመው እንዴት እናድርገው ይያልን። ግን ከዚህ በኋላ ሆፕፉሊ ኢትዮጵያ ህዝብ ዲያስፖራ ይማራል ብዬ ገምታለሁ። ምክንያቱም እነ ናይጄሪያ በጥቂት ቁጥር ዚጋ ይሄንን ከደረሱ why not us እንደገና ደግሞ አይዞ የተከፈተው በመንግስት ነው ኢንካሬጅ እናደርጋለን። እስካሁንም የሰጠው 25000 የኢትዮጵያ ህዝብ ብቻ ነው። በተለያየ መንገድ ምልህ ዲያስፖራን ሙሉ ለሙሉ ፐርፌክት ነው ማለት አንችልም። ዲያስፖራ ውስጥም ስቲል በየኮሚኒቲው የተሰገሰጉ ጁንታዎች አሉ፣ የአንዳንድ ኮሚኒቲን የሚመሩ ማለት ነው። ገባ? ብር አዋጥቶ ህዝብ ያዋጣውን ገንዘብ ለመንግስት አልክም ይላል። ለየትኛው መንግስት ነው ያ ዲያስፖራ ያ ኮሚኒቲ የሚገዛው? እንግዲህ አሁን ከዚህ በኋላ ለአምስት ዓመት የተመረጠ መንግስት አለ። ገባ? ስለዚህ ለዚህ መንግስት ካልሰጠን ለማን ነው የምንሰጠው? በሌላ በኩል አዙሮ መስጠት ነው የሚፈልጉት። ትክክል አይደለም። ስለዚህ ይሄኛው ፓርትም ከዲያስፖራ እያንዳንዱ የዲያስፖራ ኮሚኒቲ የራሱን ኮሚኒቲ ማን ነው የሚመራን ብሎ መመርመርም አለበት። እና ሌላው ሁለተኛው ነገር ደግሞ አሁን መንግስት እያመቻቸ ነው፣ አላመቻቸም ማለት አንችልም። እያመቻቸልን ነው ቀጥታ መስጠት የምንችልበትን። ለምሳሌ አሁን ኮሜርሻል ባንክ ብር ትራንስፈር ስታደርግ ከ5000 ዶላር በላይ ከሆነ ፍሪ ነው። ከዚህ በለጠ ምን ትፈልጋለህ? እኔ ድርጅት ስላለኝ ነን ፕሮፊት ስላለኝ እነዚህን ነገሮች አውቃቸዋለሁ። ስለዚህ ዲያስፖራው እነዚህን እድሎች ሊጠቀም ይችላል፣ በትክክል አገሩን መርዳት የሚፈልግ ከሆነ ማለት ነው። ስለዚህ እስከ ዛሬ ድረስ ወደ ኋላ ያስቀረን ብላክ ማርኬት ስለሚላክ ነው እንጂ ከማንም ነው በላይ ነው ሀገራችንን የምንረዳው ኢትዮጵያኖች ብዬ ነው የማስበው። ጥሩ ሀሳቦች ናቸው የተጠቆሙት። በዋነኛነት እንግዲህ ዲያስፖራው እዚህ ሀገር የሚልከው ገንዘብ በትክክል አድሬስ እንዳይሆን ያደረገው የዚህ የህገወጥ ምንዛሪን የመጠቀም ሁኔታ ነው። ሶ ቀደምም አበረታች ነገር አለው የዚህ የህገወጡ ጋፑ መስፋቱ ይጠቀሳል። ግን አፍተር ኦል ደግሞ ያለችው ሀገር ናት። ይሄ የዶላር ምንዛሪ መድኃኒት ይገዛበታል። ይሄ የዶላር ምንዛሪ አሁን የተመለከቷቸውን ሆስፒታሎች የሚገነባበት ነው። ይሄ የዶላር ምንዛሪ ሐኪም ቤት መውለድ ያልቻሉ እናቶች እዛ ሄደው ይታከሙበታል። አንድም ይህን ግንዛቤ ከመፍጠር አንጻር፣ በቀጣይስ ደግሞ ዲያስፖራው ነክቶ ለሀገሩ ለሚወዳት ሀገሩ ለታገለላት ሀገሩ በአግባቡ ገንዘቡን መስጠት እንዲችል በገንዘቡ አድሬስ እንዲሆን ከማድረግ አንጻር ምን መደረግ አለበት ትላለ ጳውሎስ? ያ እኔ በዚህ ላስተ የምሰጠው ነገር ምንድነው እንዳለችው እሷም ዘውገም ይኸውልህ፣ ገንዘቡ ይመጣል። ኦኬ። ሲመጣ ግን የመጀመሪያ መመለስ ያለብን ጥያቄ ዲያስፖራ ለምን ወጣ የሚለው ችግር ነው ያስወጣው። አገሩን ቤተሰቡን ለመቀየር ብሎ ነው ሲጀምር፣ ከግለሰብ ከቤተሰቡ ነው የሚጀምረው። ራሱን ቀይሮ ከዛ ቤተሰቡን እያለ አገሩ ነው የሚሄደው። በዚህ ኢንሴንቲቭ የወጣ ሰው እዛ ሲደርስ ደግሞ ገንዘቡ በቀላል ይመጣ አይደለም። አንዳንድ ሰዎች 16 ሰዓት ድረስ ሰርተው ነው ያንን ገንዘብ የሚያመጡት። እኛ በዚህ ዶኔሽን ማሰባሰብ ውስጥ አንድ የተማርነው ነገር አንዳንድ ሰዎች የደሞዛቸውን ሁለት እጥፍ ሲሰጡ አይተናል። እና ምንድነው ኢንሴንቲቫይዝ ስል የሀገር ፍቅር ነው። ከዛ በተረፈ ግን ለምሳሌ እንኳን ባስረዳ፣ ለምሳሌ አንድ ሰው እናቱ ታማበት ሊያሳክም ገንዘብ ቢልክ ያንን ገንዘብ በብላክ በመነዘረ ቁጥር የእናትየው የትሪትመንትና የሚደረግላት ነገር እየጨመረ ነው የሚሄደው። ሶ ሪያሊስቲክሊ ይሄ ነገር እንዴት ነው ሎ ኢንፎርስመንት ባሻገር ፐርማነንት በሆነ መልክ ሊቆም ይችላል ብለህ ከታሰበ እኔ የሚታየኝ መንገድ ኢንቨስትመንት ነው። ለምሳሌ አሁን በአሜሪካ ሄጅ ፈንድ የሚባል አለ። ሄጅ ፈንዶች ምን ያደርጋሉ? ለምሳሌ በጡረታ የሚሰበሰበውን ገንዘብ ሪል ስቴት ላይ አውለውት ሪል ስቴት ሞርጌጅ ብድር እንዲሆን አውለውት ያ ገንዘብ ተገላብጦ ኢኮኖሚ ላይ ሰርኩሌት ያደርጋል። እና ዲያስፖራው አቨሬጅ ለምሳሌ መኪና ቢገዛ ከ400 እስከ 500 ዶላር ለመኪና ክፍያ ይከፍላል፣ ለአምስት ዓመት ለስድስት ዓመት። ቤት ቢገዛ እስከ 30 ዓመት ማለት ነው። ሶ ለቤተሰቡ ለመርዳት የሚልከው ገንዘብ ወደ ኢንቨስትመንት እንዲገባ በቤት በመግዛት መኪና በመግዛት ወደ አሴት የሚቀየርበት ነገር ቢመጣ አንድ ቤተሰቡን ዝም ብሎ ገንዘብ ፊድ ከሚያደርግ ምንድነው ኢንቨስትመንት እያደረገ ነው፣ አሴት ቢልድ ነው የሚያደርገው። አሁን እኔ ለቤተሰብ ዝም ብዬ ገንዘብ ብልክ ማለት ነው ምንም ለውጥ አላመጣም፣ ስቲል እነሱን ስፑን ፊድ ማድረግ ነው የሚሆነው።
ነገር ግን ማለት ነው ኢንቨስትመንት ላይ ባወጣ ኢንቨስትመንቴ ነገ የሥራ ዕድል ለነሱ ይፈጥራል። ስለዚህ መፍትሄ ነው ብዬ ማሰብ ይሄን ነገር ለማድረግ በሎ ኢንፎርስመንት ከሚሰራው ስራ ባሻገር ሲስተም ክሬት ማድረግ ነው እንጂ ዛሬ ብሔራዊ ባንክ ጋር ነው ዶላር ቢጠይቁ ልጆችን ፖሊስ አዛዋር ያራሮት ቢውል ነገ ተመልሰው ሌላ መንገድ ያደርጉታልና ትልቁ ፖቴንሻል ያለው ዲያስፖራው ሚድል ክላስ ነው አብዛኛው። የሆነ ሚሊዮን ዶላር ቼክ ጽፎ ዛሬ መስጠት የሚችል አይደለም። ነገር ግን ኮንስታንቲ ለ30 ለ20 ዓመት በኢንቨስትመንት በሪል ስቴት በተለያዩ ማኒፋክቸሪንግ ኤሪያዎች ላይ ማለት ነው እንጌጅ የሚያደርግበት ጆይንት ቬንቸሮች ቢፈጠሩለትና በዚህ አይነት አሰራር ቢደረግ ሙሉ ስትሪሙ ገንዘቡ ወደዛ ዳይቨርት ስለሚሆን ቀጥታ አገሪቷ ዳይሬክትሊ ያንን ገንዘብ ታገኛለች። እዚህ የሚረዳቸው ቤተሰቦች ደግሞ ከዛ የሚገኘውን ፕሮፊት ተጠቃሚ ይሆናሉ። ዳት ዌይ ይሄንን የብላኩን ነገር አደረግከው ማለት ነው። ያለበለዚያ ቀጥታ ላርገው ብትል የ20 እና የ30 ብር ዲፈረንስ አንዳንድ ጊዜ እየመጣ እያየ ላይክ ቀን የሆነ ሰው ሊያረገው ይችላል። እንደ ሲስተም ግን አይሰራም። ሶ ኦልዌይስ ዊ ሃቭ ቱ ፎከስ ኦን ሲስተም። ሲስተም ቢልድ ሲደረግ ነውና ይሄ ነገር መሰራት አለበት ነው የምለው። በጣም ጥሩ ሐሳብ ተነስተዋል። አንድ ጽሁፍ እያየው ነበረ እንደዚሁ በዲያስፖራ ፈንድ ላይ ወይም በዲያስፖራ ፈንድ ላይ አው የተጻፈ የጥናት ፔፐር ነውና እዛ ላይ የዚህ ሬሚታንስንና ኢንቨስትመንትን በሁለት ከፍሎ ያስቀምጣቸዋል። ሶ ሬሚታንስ ሁሉ ጊዜም ቤተሰቡ ነው ዲያስፖራው ይልካል። ደግሞ ከዛ ውጪ ደግሞ ኢንቨስት ማድረግ አለበት የሚለው ነገር በጣም ይነሳል። ለምሳሌ ከሚያስቀምጧቸው አንደኛው ነገር ዲያስፖራው ኦን የሚያደርጋቸው ፋክተሪዎች፣ ዲያስፖራው ኦን የሚያደርጋቸው ኢንስቲትዩሽኖች ወይም ደግሞ የትኛውም ኢንቨስትመንት እዚህ ሀገር ላይ ቢውልት ሊደረግ ይገባል። ሁለተኛ ደግሞ በጆይንት ቬንቸር ከኢትዮጵያ እዚህ ከሀገር ቤት ካሉ ኢትዮጵያን ጋር በጋራ በመሆን የሚሰሩ የኢንቨስትመንት አማራጮችን ያስቀምጣሉ። አሁን ጳውሎስ ያነሳቸው ሀሳቦች አሉ። ለምሳሌ ቤት የሁሉም ዲያስፖራ ፍላጎት ነው። ሁሉም ዲያስፖራ ቤት ይፈልጋል። ሌሎችም ተመሳሳይ ነገሮች አሉና ከዛ አንጻር በመንግስት በኩል ያያችሁት ክፍተት ምንድን ነው? ምን መደረግስ አለበት? ምን አይነት ፕላትፎርም መዋቅር መዘርጋት አለበት ትላላችሁ? መልካም። ከዛ በፊት ቅድም እህቴ ያነሳችሁን አንዳንድ ነገሮች ትንሽ ላስተካክል። ለምን እንዳለችው ትዕግስት አሁን በዲሞክራቲክሊ የተመረጠ መንግስት ነው ያለው። ምንም ነገር ማድረግ ስንፈልግ እዚህ ሀገር ውስጥ መንግስቱን ወደድ ነውም ጠላ ነውም በዛ ፕሮሰስ ውስጥ ነው የምናልፈው። ይህ ምንም የሚያጠያይቅ አይደለም። ግን የተለያየ አመለካከት ነው ያለን እና ውጭ የምንኖር ኢትዮጵያውያን እንዳለ ያለውን ሰብሰብ ገንዘብ አምጥተን ለመንግስት መስጠት የምንፈልግ ካለ መልካም ነው። አሁን ባልኩት በሌላ በኩል ገንዘብ ሰብስበው ሰዎች ለዚህ ላሉ ግብረሰናይ ድርጅቶች መስጠት የሚፈልጉ ከሆነ ችግር የለውም። በዛም ዲስከሬጅ ልናደርጋቸው አይገባም። ዞሮ ዞሮ ይምጣ ብሩ የሚለውን ሁኔታ ለመግለጽ ነው። በሌላ በኩል ግን እኔ ብዙ የቴክኒካል እንትን የለኝም እንጂ እንዲህ ነው ይህ እንዲህ ቢደረግ ይሻላል ህብረተሰቡ ገንዘቡን ይዞ ቢመጣ የሚለው ነገር ላይ ዝርዝርም ባልገባ ኢንከሬጅ የሚያደርግ ሳይሆን አሁን ያለው ሲስተም የሚያበረታታ ሳይሆን የማያበረታታ ሲስተም ነው ያለው። ውጭ ላለው ቤት መስራት ለሚፈልገው ኢንቨስት ማድረግ ለሚፈልገው እንግዲህ ይህንን እኔ እንደ ጋዜጠኛም የምሰበስበውን ኢንፎርሜሽን ነው መነገር። መጥተው እዚህ ብዙ ሙከራ አድርገው ኢንቨስት ለማድረግ ተመልሰው ይሄዳሉ። አዝ ነው እዚህ መጥተው ቤት ለመስራት የሚያስፈልገውን ሁሉ አድርገው ቤት ለመስራት ፈልገው የተመቻቸው ሁኔታ ስለሌለ በዛ ሁኔታ የሚመለሱ አሉና ነገሮች መመቻቸት ምንድን ነው ችግሩ ማለት ነው። አንዱ ቢሮክራሲው ነው። ኦኬ። ጉዳይ ገብቶ ማስፈጸም መቼም የማይቻል ነገር ነው። ሁሉም እንደሚያወሩት በተለይ ኢንቨስተር ሆኖ ከአንዱ ቢሮ አንዱ ቢሮ ከዛ ቢሮ እነሱ ብዙዎቹን ቃለ ምልልስ አድርጌላቸዋለሁ እና ለማመን በሚያስቸግር ሁኔታ ዝግ ነው ቢሮክራሲው። በተቃራኒው ነው መሆን ያለበት ብዬ ነው የማምነው። ገንዘብ ይዞ መጥቷል፣ ኢንቨስት ማድረግ ይፈልጋል። ያንን ገንዘብ እንዴት አድርጌ ልውሰድ ነው እንጂ እንዴት አድርጌ ሰው የሆን ተስፋ ላስቆርጠው አይነት ሲስተም መኖር የለበትም። እዚህ ያለውን ችግር አናውቅም፣ እንግዲህ ለምን እንደሱ እንደሚሆን ግን ከብዙዎች የሚደረግ ነው። ይሄ ነገር ይሻሻላል ብዬ አስባለሁ። ባለፈውም ሳምንት ስብሰባ ነበረ በኢንቨስትመንት ሚኒስትሩ የንግድ ሚኒስትሩ ብዙዎቹን ኢንቨስተሮችና ሌሎችም ሰብስበው ብዙ ተስፋ የሚሰጡ ነገሮች ተናግረዋልና ያ ይቀርፋል ብዬ አምናለሁ። ግን ይሄንን በሚመለከት ብቻ ጥናት ተደርጎ በብዙ በሚሊዮን የሚቆጠሩ ኢትዮጵያውያን አገራቸው ቤት መስራት ይፈልጋሉ፣ ኢንቨስት ማድረግ ይፈልጋሉ፣ ገንዘብ ማጥፋት ይፈልጋሉ። ቅድም እንደተባለው 100% ይሄ የውጭ ምንዛሬ መጭበርበሪያውን መዝጋት፣ በቀጥታ በባንክ ብቻ እንዲሆን ማድረግ፣ ገንዘብ ለሚመጣ ይዞ ለሚመጣ ተወላጅ የተመቻቸ ሁኔታ እንዲፈጠር ማድረግ፣ ደንበኛ የሆነ መዋቅር መዘርጋት ያለበት ይመስለኛል። እስካሁን ያን ያህል ነው ብዬ አልገምትም።
እንደ ዝርዝሩ ማላቀው ምን ቢሻላል የሚለው ነገር ላዋቂዎች ትጨ ማለት ነው። ግን ችግሩ አለ። ትግስት ወዳንቼ ልምጣና እንግዲህ ቀደም ቤት አንስተናል ጳውሎስም በሰፊው ሲያነሳው ነበር። ከዛ በተጨማሪ ደግሞ የተለያዩ የሙያ ማህበራት አሉ ኢትዮጵያ ማለት አሜሪካ ውስጥ የሚኖሩ ዲያስፖራዎች ለምሳሌ አይ ቲንክ ካሊፎርኒያ ይመስለኛል ኢትዮጵያ ካሉ የሜዲካል ሐኪሞች ቁጥር በላይ በአንድ ስቴት ይገኛል የሚል መረጃ ከዚህ በፊት ማንበቤን አስታውሳለሁ። ሶ እነዚህ ግሩፖች መሐንዲሶች ጠበቃዎች የተለያየ ዘርፍ ላይ ያሉ ዲያስፖራዎች እዚህ መጥተው ሰርቭ የሚያረጉበት እዚህ መጥተው ኢንቨስት የሚያረጉበት አማራጭ ከማመቻቸት አንጻር ሌሎችም ስራዎችንም ከመስራት አንጻር ምን መደረግ አለበት? የገጠማችሁስ ፕራክቲካሊ እናንተ ናችሁ መታቆትና ሲስተሙን ከኛ በተሻለ ገብታችሁበት አይታችሁታልና ምንድነው እዚህ ሀገር ማነቆ የሆነ ኢንቨስት ለማድረግ የሚለውን አብረሽ ብታነሽልኝ። እሺ I think እኔ በጣም ጥሩ ምሳሌ መስጠት እችላለሁ ምክንያቱም እዚህ ሀገር ውስጥ ለረጅም ጊዜ በእርዳታ ስራ ስመላለስ ቆይቻለሁ እና ኢትዮጵያ ውስጥ ዋን ሻት ዊንዶው የሚባል ነገር የለም ወይም ደግሞ ኢንፎርሜሽን ለማግኘት በጣም ከባድ ነው። አሁን ከዲያስፖራ ስትመጣ ጉግል አርገን አንድ ነገር ላይ አርገን ምናምን አስ ኢንቨስተር ወይም ደግሞ አስ እርዳታ እንኳን መተህ በአንድ ጊዜ ነገሮችን ለመጨረስ በጣም ከባድ ነው። ራሴን ነው የምወስደው፣ ራሴን ምሳሌ መስጠት እችላለሁ። እርዳታ ላይ እየሰራው ዳገት ለሶስት ዓመት የፈጁብኝ ፕሮጀክቶች አሉ፣ ካለው ውጣ ውረድ የተነሳ ማለት ነው። ያ ደግሞ ዲስካሬጅ አላደረገኝም፣ ወደኋላ እንድመለስ አላደረገኝም። ራሴ ገብቼ ስሰራበት ለውጥ ላመጣ እችላለሁ ብዬ ነው የማምነው። በቃ እኔ ህዝቡን መስዬ ገብቼ ስሰራ ከህዝቡ ጋራ ይሄ እንደዚህ ቢሆን ነው ገባ። አንዳንዱ እንትናችን እንረሳዋለን፣ ኢትዮጵያ ሰርድ ወርልድ ላይ ያለች ሀገር እንደሆነች። ምክንያቱም እኛ የሰለጠነው ሀገር ላይ ብዙ ጊዜ ከመኖራችን የተነሳ ተለውጠናል እና እዚህ ጋር ስንመጣ ሁሉ ነገር ይሄ ጥሪ፣ የዲያስፖራ ጥሪ፣ ሆም ካሚንግ ጥሪ በአጭር ጊዜ የተዘጋጀ ነው። እኛም በሁለት ሳምንት ውስጥ ነው ተዘጋጅተን ጥሪውን ተቀብለን የመጣ ነው። ብዛት ያለው ህዝብ ነው የመጣው። ስለዚህ ያንን ሁሉ ሰው ማስተናገድ ከባድ ነው። ለወደፊቱ ግን እንዴት አድርገን ነው እኛ ችግር የለብንም ዲያስፖራዎች። አሁን ለምሳሌ ኮቪድ መጣ፣ ኮቪድ ታክስ ብለን አቋቋምን፣ ከስቴት ስቴት ተከፋፈልን ገባ። ያንን እንዴት አድርገን ወደዚህ ዴሊቨር እንዲደረግ እቃውን መርዳት እንዴት እንደምንችል፣ ምክንያቱም ቴክኖሎጂ አለ፣ ዙም አለ፣ ሁሉ ነገር አለ ገባ። እዚህ ያለውን ሰው ግን አግኝተን እቃውን ለማስረከብ ወይም ደግሞ የምናደርገውን ነገር ፕሮሰስ ለማድረግ ስንፈልግ እሱ ነው ከባዱ፣ ዴሊቨሪ ለማድረግ ነው ከባዱ። ስለዚህ አሁን በጣም ላመሰግናቸው የምፈልገው በዚህ ትሪፕ ላይ ብዙ ነገር ነው ኦርጋናይዝ ያደረግ ነው የዲያስፖራ ኤጀንሲ። ነገሩ ከአቅማቸው በላይ እንኳን ቢሆን በጣም ረድተውናል። የዲያስፖራ ኤጀንሲ ባይኖር ምን ልንሆን እንችል ይሆን ብዬ ማሰብ ያቅተኛል ገባ። በብዙ ነገር ውስጥ አልቃ እየገቡ ብዙ ነገር ኦርጋናይዝ አድርገዋል። ግን ይሄኛው ይሄ አመጣጥ ለማንኛውም ነገር ምሳሌ መሆን አይችልም። ምክንያቱም ሁሉ ነገር ራሽ ሆኖ የተደረገ ነው። ከዚህ በኋላ እንዴት እናድርግ ለሚለው ግን ከመንግስትም በኩል በዲያስፖራ ኤጀንሲ በኩል በደንብ ተደራጅቶ ላይክ ኢንቨስት ለማድረግ የሚመጣው ሊረዳ የሚመጣው የራሱ የሆነ ገባ የራሱ የሆነ እንትን ሊኖረው ይገባል፣ ዊንዶ ሊኖረው ይገባል። ያ አንደኛ የምትመጣው ወይ ለ15 ቀን ነው፣ 15 ቀን ሙሉ መንገድ ላይ ተሰልፈ ያልቃል፣ ከዛ ተመልሰ ትሄዳለህ ማለት ነው። እኔ ዳያሊሲስ መሽን ከኤርፖርት ፕሮሰስ አድርጌ ለመጨረስ 45 ቀን ፈጅቶብኛል ማሽኑን ለማውጣት። ስለዚህ የመጣሁት ለ10 ቀን ነው፣ ሌላ 35 ቀን ጨምሬ ተቀምጫለሁ ማለት ነው። ስለዚህ እነዚህ ነገሮች እንዳይሆኑ ማቅለል የሚቻልበት መንገድ መኖር ሊኖር ይችላል። ስለዚህ ከመንግስትም በኩል ይህንን ነገር በደንብ ኦርጋናይዝ አድርገው እንዳልኩ ይሄ ትሪፕ መግለጫ አይሆንም፣ ይሄ ትሪፕ ምሳሌ አይሆንም። ግን ከዚህ በኋላ ላለው ዲያስፖራው ሲመጣ በምን አይነት መንገድ ነው ኢንቨስት ማድረግ። ወንድሜ ዘውገ እንዳለው እንትኑ ላይ ተናግረውታል፣ ብዙ ኦፖርቹኒቲ እንዳለ ምናምን ብዙ ነገር ብዙ መግለጫ ተሰጥቷል። ግን
ይሄ ደግሞ ዲያስፖራ የሰለቸው ነገር ደግሞ ፕሮሚስ ነው when we see በተግባር ይሄ መንግስት እዚህኛው እዚህ ይሄኛው መንግስት ፈጽሞት መቼ ነው በተግባር የምናየው ነው ገባ አክሽን ነው የምንፈልገው መልሽላለሁ በጣም ጥሩ ሌላው የሚነሳው ጉዳይ ለምሳሌ የሙያ ማህበራቱ ራሳቸውን ከማደራጀት አንፃር ለምሳሌ የሐኪሞች ማህበር ወይ በቴሌኮንፈረንስ ሊሆን ይችላል ሰርቪስ መስጠት እንደዚሁም ደግሞ እዚህ ሀገር ለምሳሌ የአይን ሐኪሞች መጥተው የአይን ህክምና ማቋቋም እንደዚህ የመሳሰሉ ነገሮችን ማድረግ ቢቻል ለምሳሌ ቤተክርስቲያኖች የሃይማኖት ተቋማት አሉ የመስጊድም እንደዚሁ የእስልምናም የክርስትናም እነዚህ ተቋማት ትልቁ ትኩረታቸው የትኩረት ነጥብ ሰብአዊ እርዳታ ነው ኤንጂኦችን እዚህ በስፋት ቢከፍቱ ምንድነው እስቲ እናንተ ከኔ ተሻለ መታቋቸውና ምዳስሷቸው ናቸው እኔ በንባብ ያገኘኋቸው ናቸው ሶ እስቲ እዛ ላይ ሐሳባችሁን ምን ቢደረግ የሚለውን ነገር ሰጀስት ብታረጉን ተጨማሪ ነጥቦችን ኦኬ በጣም ጥሩ ጥያቄ ነው ማለት የመጀመሪያ ነገር እኔ ምንም ቢደረግ የሚለው ነገር ስንነሳ ምንድነው ስቴክሆልደሮች መታወቃለባቸው የምንድነው እዚህ ጉዳይ ኃላፊነት የሚወስዱ ሰዎች ማን እንደሆኑ መታወቃለባቸውና እንደሚገባኝና በኔ ቁጥ ደረጃ ኢትዮጵያ ኤምባሲና እዚህ ያለው ምናልባት አሁን ዲያስፖራ ኤጀንሲ እነዚህ ናቸው ከውጭ ጉዳይ ሚኒስቴር ጋር ስቴክሆልደር የሚሆኑት በዚህ ጉዳይ ላይ ማለት ነው እነዚህ አካላቶች መረጃ መስጠት ነው ያለባቸው ሶ መረጃው እንዴት ነው መፍትሄ የሚገኘው ብትል ለምሳሌ እኔ ከመጣሁበት ባክግራውንድ ነገር ከዳላስ ኢትዮጵያን ባፕቲስት ቸርች ነው የመጣሁት ቤተክርስቲያናችን እኛ እርዳታ ስራዎችን እዚህ ትሰራለች ግን ስትሰራ በግሏ ነው ትሰራ ወጣላ አሁን ምንም አቅሞች ከየቤተክርስቲያኑ ከተለያየ ቤተምነት ጉልበት ኖሮት እንዳይመጣ ያደረገው ነገር ምንድነው ሁሉም በየብቻው ሲሄድ ብዙ ፕሮሰሶች ስለሚገጥሙት ብዙ ሪሶርስ በዛ ውስጥ ይባክናል ወጣላ ያንን ሲያረጉ ማለት ነው አሁን የውጭ ኤንጂኦች ቢሰሩትን የኛ ኢትዮጵያዊ የሆነው ኤንጂኦች መስራት መችሉት አቅም አለ ነገር ግን ምንድነው መንግስታችን እዚህ ነገር ላይ በጣም ማሰብ አለበት ሐሳብን መስማት መቻል አለበት ኤቭሪቲንግ ኢዝ መሆን የሚችለው አይዲያ ነው ለምሳሌ እኔ አሁን የሆነ ቢሮ ሄጄ እንደዚህ ሐሳብ አለኝ ስል ዘበኛው ካላስገባኝ በቃ እዛ ጋር ሐሳብ ሞተ ማለት ነው ሶ በኤምባሲ ደረጃና በዲያስፖራ ኤጀንሲ ደረጃ ያለው ኦፊሶች የመጀመሪያ ማድረግ አለባቸው አሁን ስብሰባ በየሴሚናሩ ብትሄድ እንደዚህ ቢደረግ እንደዛ ቢደረግ እንደዛ ቢደረግ ይደረጋል ይሄንን ለማግን ወደ አንድ ስጋ ወዳለው አካል ለማምጣት ምንድነው ያንን ኮንሶሊዴት አድርጎ ሶርት የሚያደርግ አንድ ግሩፕ ያስፈልጋል ይሄ ግሩፕ ደግሞ ኮንሲስት ሲደረግ ከምንድን መሆን ያለበት እዚህ ምኖር ሰው ብቻ አይደለም ከዲያስፖራው ከዛ ካለበት ከዛ ሞያ ባክግራውንድ ካለበት ሰዎች መዋቀር አለበት ያለበለዚያ እኛ የዚህን ሲስተም አናቀም እዚህ ያሉት ደግሞ የኛን ሲስተም አናቀም ስለዚህ እነዚህ በዚህ መንገድ ነው ይሉናል እኛ ደግሞ እዛ ባየነው ነው ስንባባል እንተላለፋለን ሶ አይሄንን ሐሳብ አንድ ክራፍት አድርጎ ለማምጣት እኔ አሁን ብዙ የምጥሉኝ ሐሳቦች አሉ በጤና ሚኒስቴር ዙሪያና በመከላከያ ዙሪያ የሚሰሩ ስራዎች ማለት ነው እነሱ ለማቅረብ ፈልጋለሁ አክሰሱ ማግኘት ግን ከባድ ሆኖ ተገኝቷልና አሁን በዚህ ሰዓት ስለማያርቅ ምለው ምንድነው በዲያስፖራ ኤጀንሲ በኤምባሲዎችና በስፔሻል ኤምባሲና በዲያስፖራ ኤጀንሲ ሁለቱ ናቸው በጣም ቅርብ የሆኑ ቼኖች ሐሳብን ሶርት ማድረግ በጤና መስራት ላይ ፈልገው ሐሳብን መስማት ማለት ምንድነው ብሎ ከማለት ይልቅ ፕሮፌሽናል ዴዲኬትድ የሆኑ ሰዎች ሐሳብን ሶርት የሚያደርጉ ታስቤ ሰዎች ዶክመንት አድርገው ሰነደውት ሐሳቡን አቀረቡት ከዛ ቀጥታ ዳይሬክት ቻናል ከታች በጣም ብዙ ቢሮክራሲ ሳይበዛ ቢያመጡ አሁን እኔ ጊዜ ቢኖርን ልጠቅሰው የምችለው ፖይንቶች አሉ እንደዚህ ቢደረግ ይመል ነገር ግን ከሰዓት አንፃር ስለማይበቃ ማለት ፈልገው አንድ ነገር ነው ምናመጣውን ሐሳብ የሚሰማ አካል ይዘጋጅ ያንን አካል ደግሞ ማለት ነው ሃየር ሌቭል ማረግ ስልጣንና አቅም ያለው ሰው ጋር የሚያገናኝ ሶ መጥቼ ዝም ብሎ ጊዜ እንዳላጠፋ ሐሳብን ሰነደው ላይክ ዲፌንድ አርጋ አቅርብ የሚለኝ አካል ያስፈልገኛል የዛኔ ባመጣው ከሀገሪቱ ጋንዛር ከሪሶርስ ከሁኔታዎች ከአሰራር አንፃር ያሳየኝና መጨረሻ ላይ እነዚህ ነገሮች ኤዲት ተደርገው አንድ ራሱን ይቻለ ደና ነገር መውጣት ይችላል እና ይሄ ነው መሰረታለሁ ሐሳብን የሚሰማ ሰው ነው እንኳን ከዲያስፖራ አይደለም እዚህ ሀገር ውስጥ ብዙ ሐሳብ ያላቸው ሰዎች አሉ ነገር ግን አሰራር አይፈቅድም ይሄን ተናይልም አሰራርኮ ለመስሪያ ነው የተዘጋጀው እንጂ ቀኖና ወይ ነው ሃይማኖት አይደለም ይቀየራል ግን ሐሳብን የሚሰማ አካል ነው መዘጋጀት አለበት ይሄ ለማለት ነው ፈልገው ጥሩ የመጨረሻ አንደው ግላይ ጥያቄ ላርገው እዚህ በመምጣታችሁ ምናልባት ብዙ ጊዜ ቆይታ ሊሆን ይችላል ምን አይነት ስሜት ተሰማችሁ በህዝቡ መካከል በመናፍቋትና በመትወዷት ሀገር መካከል አብራችሁ ችግሩን አይታችሁ እንደዚሁም ደግሞ ደስታውንም ተካፍላችኋልና ምን አይነት ስሜት አደረባችሁ ሁለተኛ ነገር ደግሞ እይታ በራሱ የሚፈጥረው ራእይ አለ ቪዥን አለ በማየት የሚፈጠር ራእይ አለና ምንስ አገኛችሁ ምን እንድታስቡ አደረጋችሁ የሚለውን ነገር ያንዳንዳችሁ ብታዩልኝ መልካም እንግዲህ እኔ እንደውም እዚህ እንደፈለጉ መምጣት ከማይችሉት ግሩፕ ውስጥ ነበርኩና ብዙ ጊዜ ቆይቼ በዚህ ቆይታ በኋላ
ላለፉት 3 4 አመታት 3ኛ ነው መሰለኝ በየ 6 ወር ወየ 8 ወርና ምን ኖርበት አገር የውጭ አገርም ቢሆን ያንዳንዱን ወጭ የሚኖረውን ኢትዮጵያ ቤት ጠይቀው ግማሹ አንተኑ ዝይ ነው ያለው በሚያደርጋቸው ነገሮች በሙሉ ሀገሩን ይዞ ነው የሚዞረው የትም ቦታ እና ያቺን ይዟት የሚዞራትን ሀገር በአካል መጥቶ ማየት የሚሰጠውን የደስታ ስሜት ለመግለጽ በጣም አስቸጋሪ ነው ያንዳንዳችን የሚሰማን ስሜት እዚህ ስንመጣ እዛ ስንኖር ነገር አለ ሰማውም መሬቱም ዛፉም ምንም የኛ አይደለም ከአውሮፕላን ስንወርድ ግን ሁሉ የምታየው ነገር የኔ ነው የሚለው ስሜት ከኤርፖርት ነው የሚጀምረው ይሄ ከባድ ለመግለጽ የሚያስቸግር ስሜት ነውና ችግሩን እንሰማለን አሁን እኛ ሶስታችን ለየት ያለ ሆኖ የታየን ሌሎችን በዚህ በታስክ ፎርስ ያለው ወገኖቻችን በሙሉ በወልዲያ እና በኮምቦልቻና ሌላ ቦታ ስንሄድ ለካ ዝም ብለን ምን ሰማውና ምን ያው ልዩ ነው ካለን ያገር ፍቅር አንጻር ችግሩን ስናይ ገብተን እንቅልፍ የሚወስደን ይሆን ወይ ዝም ብለን እዛ ከገባን በኋላ በኑሮ ስንጠመድ እንረሳ ይሆን ሊረሳ የማይችል ነገር ነው ይዘን ምን ሄደው ሀገርን መውደድ ሀገርን ማፍቀር ምናፈቀረው ነገር ችግሩን መፍታት ካልቻል ከንቱ ነው ያንን ስንቅ ይዘን ነው ወደ ሀገራችን ምን ሄደው በሀገራችን የፖለቲካ መለካከት ልዩነት ሊኖረን ይችላል ዛሬ መተንቀር የተሰኘንበት ጉዳይ አለ በመጣን በሁለት በሶስት ቀን ውስጥ በዛ ጉዳይ ላይ ሊሰሩ ያሰቡትን ነገር ላለመስራቱ ሊወሰኑ ወገኖች ነበሩ ቀላል አይደለም ያመለካከት ጉዳይ ነው ትክክል ነው ትክክል አይደለም የሚለው ሌላ አጀንዳ ነው ግን ሰደን የሆነው ዲሲዥን የብዙዎችን አእምሮ ነክቷል ሆኖም ግን የመጀመሪያ ስብሰባችን ላይ ያደረግነው ምንድነው 17 ሆነን ተቀምጠን መጀመሪያ ያንዳንዱ ስሜቱን እንዲገልጽ አደረግን ትኩሳቱን እንዲያወጣ ካደረግን በኋላ ለምን እንደ መጣ ነው የመጣ ነው እኮ ኮምቦልቻ ወይም ሌላ ቦታ ያሉ ወገኖቻችን በሬዲዮ የሰማነውን የተጎዱ ወገኖቻችን ለመደገፍ ነው የመጣ ነው ከእንዲህ አይነት የፖለቲካ ጉዳይ ጋር ግንኙነት የላቸው ዛሬም ያዝነውን በሙሉ አራክፈን ኪሳችን ውስጥ ያለውን ትተን ወደፊት ለምናደርገው ነገር ደግሞ በቂ ኢንፎርሜሽን ሄደን ጭራሽ እንደ ሞር መቀጠል አለብን የሚል አቋም ላይ ነው የደረስነውና ማንኛውም ሰው የፈለገው አመለካከት ይኖረው ከዚህ አቋም ውጪ ሊሆን የሚገባው አይመስለኝም ያ ማለት እኮ በአገር ውስጥ ያሉትን ችግሮች በመቃወምም በመደገፍም የምናደርገው እንቅስቃሴ የሚደግፈው ይደግፋል ትክክል አይደለም የሚለው ደግሞ በትክክለኛው መስመር ትክክል ያለው ነው ትክክል እንዲሆን ይታገራል 30 አመት ስናደርገው የቆየ ነው ያ አሁን የማይቀጥልበት ምክንያት የለም እርዳታው ግን መቆም የለበትምና መምጣታችን ደስ ብሎናል የበለጠ ደግሞ ለሀገራችን እንድናስብ አነቃቅቶናል ተመሰሳይ ጥያቄ ለትክስት እሺ እኔ መቼም በዚህ በርዳታ ስራ ላይ ባለፉት 19 አመት ሙሉ ሰርቻለሁ ኢትዮጵያ ላይ ማለት ነው እና እንግዳም አይደለሁም ለዚህ ስራ ቶሎ ቶሎም ነው መመላለሰው ግን ሁልጊዜ ፖለቲካውና ችግሩ አይገናኝም የኢትዮጵያ ችግሩ ይበልጣል ስለዚህ ትኩረት አላረግም ፖለቲካው ላይ ያለው ችግር ስለሚበልጥ ማለት ነው ስለዚህ ያ ነገር ስሜቴን አፕ እና ዳውን ያደርገው ማለት አይደለም የሚሆኑት ነገሮች እንደ ሰው ያሳዝነኛል አዝናለሁ ግን ያ ነገር ከማደርገው ነገር አያቆመኝም ልክ አሁን የመጀመሪያ ምሳሌ እንሁን ብለን በዛ ስሜት ውስጥ ሰው በሆነበት ጊዜ ተነስተን ወደ ኮምቦልቻ ስንሄድ ማለት ነው አብረውን ከነበሩ የቀሩ እኮ አሉ በቃ ይሄ ስሜት እንትን ብሏቸው ተጽኖ አርጎባቸው ማለት ነው ግን እኛ ጨክነን እንሄዳለን ያለው ምሳሌ ለመሆን የመጣንበት አላማ አንድ ነው በቃ እናት ነች የጠራችን ለእናታችን ወይ ብለን የመጣ ነው ስለዚህ አሁንም እንደ ያለውን ችግሩን ብቻ ያያሰብን ሮል ኮስተር መሆን የለብንም ስሜታችን አንዴ አፕ ሆኖ ከዛ እንደዚህ መውረድ የለበትም ለምን እንደዛው እንደሆነ ነው መቀጠል ያለበት ሪዝኑ ምንድነው ችግሩ ሄደን በአይናችን ስናየው ኮምቦልቻ ዩኒቨርሲቲን ያየ ሰው ማለት ነው ማለት ብዙዎቻችን ቀድም ብዙው ገንዳለው በጣም አልቀሰናል በቃ አሚ ላይክ ከስሜት በአማርኛ መግለጽ ከመቻለው በላይ ነው እና እነዚህ ልጆች እንዴት ነው ተመልሰው ትምህርት ቤት የሚጀምሩት የኛ ልጆች እየተማሩ ነው ገባ በጸዳና ጥሩ በሆነ ቦታ ማለት ነው ግን አሁን ይሄ እነዚህ ጁንታዎቹ ያደረጉት ነገር ለረጅም ጊዜ ወስደን ማነው ዲያስፖራውም ሆነ አገር ውስጥ ያለውም ሰው ይሄንን ነገር ከስሜት ውስጥ ወጥተን እንዴት ነው ቦታው ላይ ምን መልሰው ነው ብለን
ማድረግ ነው ያለብን። ለየት የሚያደርገው ይሄኛው አመጣጤ ካስደሰተኝ፣ አንደኛ ከዳላስ ፎክ ግሩፖች ጋር ነው ብዙ ነገሩን ያደረኩት። ሁለተኛ ደግሞ እዛ ሆነን ጥሪው ሲመጣልን በጣም ኢሞሽናል ነበር። ትኬት አገዛዛችን ጀምሮ ማለት ነው፣ በቃ ሁሉም እየተደዋወለ በቃ ቢሳካልን ኖሮ በቻርተር አይሮፕላን ለመምጣት። ለምን የኛ አውዲየንስ ዌስተርኑ ነው። ኖ ሞር ቲሸርታችንን ለብሰን ምን ብለን እንደዛ አድርገን ለመምጣት ነበረ። ያ ሁሉ ሳይሳካልንም ቀርቶ ግን ከየስቴቱ ተጠራርተን ስንገባ አንድ ላይ ሆነን እንዴት አድርገን ነው እና በመምጣቴ በጣም ደስ ብሎኛል። ማለት ከሌላው አመጣጤ በጣም ልዩ ስሜት ሰጥቶኛል። ግን እንዳልኳችሁ ለእኔ ፖለቲካው ትንሽ ነው፣ ችግሩ ነው ትልቅ ለእኔ። እና አሁን ስቲም ከዚህም በኋላ በዛ ላይ ነው ፎከስ የማደርገው፣ በችግሩ ላይ ፎከስ አድርጌ ይቀጥላለሁ። አንዲት ነጥብ አድርጌ ልለፍ ወደሚቀጥለው ጥያቄ ከመሄድ በፊት፣ ለምን ብዙ ጊዜ ኮምቦልቻ ወልዲያ እያልን የምናወራው አካሄዳችንም ወደ አፋር ነበረ። ጭፍራ ለመሄድ ፕሮግራም ነበረን። ከዛም በኋላ በዛ በአፋር አካባቢ ያለውን ጉዳይም ሰንቀን የመጣ ነው። አማራው ክልል ብቻ ሄደን በሎጂስቲክ ምክንያት ስላልሄድን ነው እንጂ ያን ችግር ረስተነው አይደለም። ወደፊት የመሄድ ሀሳብ አለን አፋር። በጣም ጥሩ፣ በጣም ጥሩ ማስተካከያ ነው። ጳውሎስ ወደ አንተ ልምጣ። እይታ በራሱ የሚፈጥረው ቪዥን ወይም ራዕይ አለ። ሰው ከማየት ራዕይን ይሰንጻል፣ አይቶም ደግሞ ራዕይን ይወልዳል። ሶ እናንተ ከብዙ ዓመት ቆይታ በኋላ ወደ ሀገራችሁ መጥታችኋል። ብዙ ነገሮችን የሚያሳዝኑ እንደዚሁም ደግሞ የሚያስደስቱ ተስፋዎችንም እንዳያችሁ አምናለሁ። ምን ያዛችሁ የሚለውን ነገር ሀገራችሁ ስገቡ ምን አይነት ስሜት ነበር የሚለውን አያይዘ ብትመልስልኝ። ያ ይህንን ሀሳብ ነው ስገልጸው፣ ይህን ነገር ለሚመለከቱን ሰዎች ማስተላለፍ የምፈልገው ነገር በመጀመሪያ ደረጃ አገሬን እወዳለሁ። እንኳን እንደዚህ አይነት ነገር መጥቷለን ድሮ ማለት ነው። እና ትልቁ ግን አሁን ላይ የማየው ትልቅ አዲስ ለውጥ ሰው ውስጥ ትልቅ የሀገር ፍቅር ፍቅሩን መግለጽ በንዴቱም ይሁን በደስታውም የሀገሩን ፍቅር መግለጽ እንቅስቃሴ እየታየ ነው። እና ለመጣው ለውጥ በጣም ግሬትፉል ነኝ፣ በጣም ደስተኛ ነኝ። ይሄ ነገር ነው ደግሞ ኢነርጂ ሆኖ አገር ላይ ሰው እንዲሰራ የሚያደርገው። እና ከዛ በተጨማሪ አሁን እንዴት ልበላችሁ፣ ላይክ የፈረሰ ቤት ውስጥ ነች ኢትዮጵያ እንዳለች ማየው። እንግዲህ ከፈረሰ ቤት ውስጥ እቃዎቹ እንደገና መልሰ ደርድረ አርገ አዋራውን ጠርገ እስክታደርገው ብዙ ፕሮሰስ ይፈጃል። ሶ በዛ አስተሳሰብ ነው ሀገራችን መመልከት ያለን። ግን ያለው መነቃቃት ያለው መነሳሳት ስፔሻሊ በተጓዝንባቸው ቦታዎች ላይ ያየናቸው የመከላከያ ሰራዊታችን አባላት የከፈሉትን መስዋዕትነት ያየ ነው፣ በጣም ልባችን ነክቶናል። እዛ ተቀምጠን አንዳንድ ሰዎች ብዙ በቃ ለምንድን ነው መከላከያው እንደዚህ የሚሆነው ለምንድን ነው እንደዛ የሚሆነው ይላሉ። እና ካለመረዳት አንጻር ነው ሰዎች ያንን የሚሉት። እና በዚህ አጋጣሚ ይህንን ብዬ ማለት እፈልጋለሁ፣ በጣም ለሀገራችን ዋጋ እየከፈለ ያለው መስራት ዛሬ ጠዋት አክቹዋሊ እዛ ነበር እርዳታ ለመስጠት። እነዚህ ሰዎች እንድንደግፋቸው አይናችን ያበራልን ነው። ምክንያቱም እኛ ሶፋ ላይ ተቀምጠን ነው እነሱ ልጆቻቸውን ልከው በግንባር እየወደቁ እየተማሟቱ ያሉት ማለት ነው። እና በዚህ አጋጣሚ ለመንግስት እንዲሁም ለመከላከያ ሚኒስቴር ማስተላለፍ የምፈልገው ሀሳብ ብዙ ዲያስፖራዎች በአሜሪካ የምንኖር ሀሳብ ያለን እስፔሻሊ እኔንም ጨምሮ አሁን እያዘጋጀሁት ያለ ሰነድ አለ። እንዴት አድርገን ነው የምናዘጋጀው? በቅርቡ አዲስ ሊቋቋም የታሰበ የተጎዱትን የሞቱትን የሚረዳ ኤጀንሲ ይሁን የሆነ አንድ አካል እየተቋቋመ ይገኛል። እና በዛ ላይ ብዙ ሀሳብ አለን። ያንን እንዲሰሙን ያየነው ነገር ሞቲቬት አድርጎናል፣ እንድንነሳ አድርጎናል፣ በሀገር ፍቅር በኢነርጂ እንድንቆም አድርጎናል። ነገር ግን ያ ነገር ወደ ሀሳብ ወደ አካል ወዳለው ነገር እንዲቀየር እስፔሻሊ የቬትረንስ ሆስፒታሎች እንዲከፈቱ፣ ቬትረንስ ስኩሎች እንዲከፈቱ፣ ከዛ በተጨማሪ ደግሞ ሃውሲንግ። ምክንያቱም እነዚህ ሰዎች ከተወሰነ በኋላ ይረሳሉ። ገብቷል አይደለ? ማንም መረሳት የለበትም። ምክንያቱም እንደኛ ሶፋ ላይ መቀመጥ ይችሉ ነበር። ሃውሲንግ እና ከሙሉ በላይ ደግሞ ናሽናል ዳታቤዝ፣ የሞተ ሰው ልጁን ያዘመተ የቆሰለ እግሩ የጎደለ በእያንዳንዱ ደረጃ ሌቭል ደረጃ እነዚህ ሰዎች ናሽናል ዳታቤዝ ኖሮ ሊታወቁ ይገባል። ቢኮዝ ኢትዮጵያ እነሱን ዋጋ መክፈል ይገባታል ለእነዚህ ሰዎች ማለት ነው። እና ይህንን ደግሞ በታክሴሽን እያንዳንዱ ሰው ወደ አውሮፕላን ሲገባ እዚህ ሀገር በዲያስፖራ እንኳ እንደምመለከተው $50 ታክሴሽን ቢጣልበት አንድ ሰው በደስተኝነት ይከፍላል። ቀጥታ ዳይሬክትሊ ለእነዚህ ሰዎች ሪከቨሪ ፈንድ ሆኖ መሄድ ይችላል። በተለያዩ ትራንዛክሽኖች በአሜሪካን ሀገር ቬትረንሶች በጣም ነው የሚከበሩት። ሃውሲንግ የሚያገኙበት ሞርጌጅ የሚያገኙበት ብዙ ሲስተም አለ። አይኖ ጦራሪች ሆስፒታል አለ፣ ግን ያ በቂ አይደለም። በየክልሉ በየስቴቱ በየዞኑ ላይ እነዚህ አይነት ሆስፒታሎች፣ ትምህርት ቤቶች መከፈት አለባቸው። እና ከሀገራችን አቅም አንጻር ይህንን ነገር እንዴት ይሰራል የሚለውን ይህን ቪዲዮ የምትመለከቱ አካላት ስፔሻሊ ከመከላከያ ሚኒስቴር አክሰሱን ብትሰጡና ሀሳብ ሼር ብናደርጋቸው እኛም እዚያ ያለን ነገር ብንረዳቸው ደስ ይለናል። ከሁሉ በላይ ግን
ኢትዮጵያ ከዚህ በኋላ አትፈርስም። አገሩን የሚወድ የተነሳ የተነቃቃ ሰራዊትና ትውልድ ተነስተዋል። ይሄ ትውልድ ከዚህ በኋላ ወደ ኋላ አይመለስም እና ባየናቸው ነገሮች በጠቅላላ አንወሰድ። ይሄ ቀን ያልፋል፣ ቀና ምንልበት ቀን ይመጣል። ኢትዮጵያ አሸንፋለ ዘላለም ትሮናለች። ቴንክ ሶ ማች እኔ ማለት ፈልጋለሁ። እንግዶቼ እጅግ በጣም አርጋ መሰግናለሁ እዚህ ተገኝታችሁ ይሄን የመሰለ ቃለ መጠይቅና ቆይታ ማድረክ ስለቻለን እጅግ በጣም አርጋ መሰግናለሁ። የተወደዳችሁና የተከበራችሁ ተመልካቾቻችን የዛሬ ወቅታዊ ዝግጅታችን እዚህ ላይ ያበቃል። ከመላ የስቱዲዮ ባለሙያዎች ጋር በመሆን በስራት መለሳ አብሬያችሁ ቆይታ አደርጋለሁ አድርጌ ነበረ። ከፋና ቀሪ ዝግጅቶች ጋር ሰናይ ጊዜ ይሁንላችሁ።